ሰላም ጤና ይስጥልኝ ውድ የአንዳፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ግንቦት 10 ቀን 2014 ዓ.ም የዕለቱ ዜናችን ነው። ለዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። ዛሬ አመሻሽ ላይ የአማራ ክልል ርዕሰ መስተዳድር የሰጡት መግለጫ ብዙዎችን እያነጋገረ ነው። እኛ ህገ ወጦችን እንጂ ፋኖዎችን የመንካት አላማው የለንም ሲሉ የአማራ ክልል ርዕሰ መስተዳድሩ ዶክተር ይልቃል ከፋለ አሳውቀዋል። ርዕሰ መስተዳድሩ አክለውም ለአሸባሪው ህወሓት የሚደረገው ወታደራዊ ዝግጅትን ለማደናቀፍ የተበታተነ ህዝብ ለመፍጠር የሚደረግ ሴራ ነው ሲሉ ቆምጠጥ ብለው ወንጀለኞችን መቅጣት ግን አናቆምም ብለዋል። በዜናችን በዝርዝር ይዘነዋል፣ ሰሙታላችሁ። በሌላ በኩል በጀነራል ተፈራ ማሞ እገታ ላይ አዲስ አነጋጋሪ ነገር ዛሬ ተሰምቷል። ብርጋዴር ጀነራል ተፈራ ማሞን ከመንግስት ውጪ ማንም ሊያግታቸው አይችልም ሲሉ ባለቤታቸው መናገራቸውን የተሰማው ባለቤታቸው አክለውም በአዲስ አበባ የምታክል ከተማ ላይ ከመንግስት ውጪ ማን ሊሰውራቸው ይችላል ሲሉ ነው የጠየቁትም። የመንግስት ተቋማት ላይም ያላወጡትን አንድ መረጃ ዛሬ ይፋ አድርገዋል። በዜናችን በዝርዝር የያዝነው ጉዳይ ነው፣ ሰሙታላችሁ። አሸባሪው ህወሓት በተቆጣጠረው አበርገሌ ላይ እጅግ አሳዛኝ ነገር ተሰማ። በህወሓት ቁጥጥር ስር በሚገኘው አበርገሌ ወረዳ የእብድ ውሻ በሽታና ወባ መከሰቱ ተሰምቷል። እስካሁንም 8 የሚሆኑ ንጹሐን መሞታቸው ታውቋል። በሌላ ዜና መንግስታዊ እገታው በአማራ ላይ አነጣጥሮ መቀጠል ለአሸባሪው ህወሓት ከመርዳት ተለይቶ አይታይም ሲል አብን በዛሬው ዕለት በሰጠው መግለጫው አሳስቧል። አብን በአነጋጋሪው የእገታና የፋኖች መሳደር ላይ ከክልሉ ርዕሰ መስተዳድር ማብራሪያ ጋር የሚጣረስ አቋምን ይዞ የተፋጠጡበትን ጉዳይ በዝርዝር ይዘነዋል። በውጭ መረጃችን የሩሲያ ጦር ከወትሮ ለየት ያለ አደገኛ የተባለለት የሚሳኤል ድብደባ በዩክሬን ላይ እያወረደ መሆኑን የዩክሬን ባለስልጣናት ሲያሳውቁ፣ ሩሲያ በበኩሏ አዲስ የሌዘር መሳሪያዋን በዩክሬን ላይ መጠቀም መጀመሯን እወቁልኝ ብላለች። አዲሱ ሩሲያ ሰራሁት ያለችው የሌዘር መሳሪያም ድሮኖች ተልዕኳቸውን ከመፈጸማቸው አስቀድሞ የሚያወድም መሆኑንም በዩክሬን በተሰጠው አንድ ተልዕኮ ላይ በተግባር አረጋግጦልኛል ሲሉ ነው ሩሲያኖች ደስታቸውን የገለጹትም። ፈረንሳይ፣ ስፔን እና ጣሊያንም 85 የሩሲያ ዲፕሎማቶችን ሲሰልሉን ነበር በሚል ፍራቻ ከሀገራቸው ማባረራቸውን አሳውቀዋል። የሞስኮ ምላሽም ተፈርቷል። እነዚህን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉ ዜናዎችን በዝርዝር የምነግራችሁናል። አብራችሁን ሁኑ። መልካም ቆይታ። እኛ ህገ ወጦችን እንጂ ፋኖዎችን የመንካት አላማ የለንም ሲሉ የአማራ ክልል ርዕሰ መስተዳድሩ ዶክተር ይልቃል ከፋለ አሳወቁ። በታጣቂ ኃይሎች ምክንያት የመንግስት አቅጣጫዎች በታለመላቸው ጊዜ እንዳይተገበሩ የሚያደርጉ እየሆኑ ነው ባሉበት የርዕሰ መስተዳድሩ የዛሬው መግለጫ ላይ ሃይማኖትን ሰበብ በማድረግ እርስ በርስ በማጋደል ክልሉ የጸጥታ ስጋት ውስጥ እንዲቆይ የሚያደርጉ አመላካች ሁኔታዎች እንዳሉ ገልጸዋል። ይህም ለውጭ ጠላት ተጋላጭ እንዲሆን የሚያደርግ ነው ብለዋል። ርዕሰ መስተዳድሩ በዛሬው ዕለት በሰጡት መግለጫ የአማራ ህዝብ ሰላምና ደህንነትን ለማስጠበቅም እንሰራለን ያሉት ዶክተር ይልቃል እርስ በርሱ የተከፋፈለ ህዝብ ግን ለጠላት ተጋላጭ ነው ሲሉ ነው ያሳሰቡትም። ህግ የማስከበሩ ስራ የመንግስት ኃላፊነት የሚረጋገጥና ህዝብን የመታደግ ስራ ነው ሲሉ፣ ወጣቶች ከመንግስት ጋር በመሆን ለህግ ማስከበሩ ስራ እንዲተባበሩም ጥሪያቸውን አቅርበዋል። አክለውም ርዕሰ መስተዳድሩ መንግስት እያደረገ ያለው ህገ ወጦችንና ስርዓት አልበኞችን መቆጣጠር እንጂ ሌላ አላማ የለውም ብለዋል። ህገ ወጡ ተጠያቂ መሆን አለባቸው፣ ያላጠፋ ነጻ ይሆናል ብለዋል ርዕሰ መስተዳድሩ። በህገ ወጦች ላይ ግን ያለ ምህረት እርምጃ መውሰድ አለብን ያሉት ርዕሰ መስተዳድሩ አክለውም ሲገልጹ ይህ የመንግስት ተግባር ነው በማለትም አብራርተውታል። የአማራ ክልል መንግስት የጦር መሳሪያ አያስፈታም፣ የክልሉ መንግስት ፋኖን የሚያዋክብ አይደለም። ፋኖዎችን አመስግነናል፣ ሸልመናል። ነገር ግን በፋኖ ስም የሚነግዱ አሉ። በነጻነት ነትና የአማራ ክብር ስም በሆነው ፋኖ እየተንጠላጠሉ ህገወጥ ተግባር ለመፈጸም የሚፈልጉ አሉም ብለዋል። ህግ ስናስከብር ፋኖ ነው የሚባለው ውሸት ነው፣ ህገ ወጦችን እንጂ ፋኖዎችን የመንካት አላማ የለንም ብለዋል ርዕሰ መስተዳድሩ። አላማችን የዜጎችን ሰላምና አንድነት ጠብቀን የጋራ ጠላታችንን በጋራ መጠበቅ ነው ያሉት ርዕሰ መስተዳድሩ የመንግስት ስራን የሚገዳደር ኃይል ሊኖር አይችልም፣ ህዝቡም ከጸጥታ መዋቅር ጎን እንዲሰለፍ ሲሉም ጥሪያቸውን አቅርበዋል። ሰላምና ደህንነት ታችን
በራሳችን እንገንባ ይህንን የማድረግ አቅም አለን ያሉት ርዕሰ መስተዳድሩ መሳሪያ ማርኩ የያዘ ሰው መሳሪያውን አይነጠቅም ነገር ግን ማስመዝገብ አለበት ብለዋል። መሳሪያውን ለችግር ጊዜ እንዲጠቀምበት የሚያደርግ ስልጠና እንሰጠዋለን ያሉት ርዕሰ መስተዳድሩ በዚህ አጋጣሚ መሳሪያ ያላቸውን እንዲያስመዘግቡ ሲሉም ጥሪ አቅርበዋል። በተጀመረው የሕግ ማስከበር ዘመቻ ጥሩ ለውጥ ተገኝቷል ብለዋል። በቅርቡ ከተኩስ ድምፅ ነጻ የሆነች ከተማችንን እንፈጥራለን፣ ከሕግ ማስከበሩ በተቃራኒ የቆሙት ሁሉ ለአማራ ሕዝብ የማያስቡ ናቸው ብለዋቸዋል። ለአማራ ሕዝብ ተቆርቋሪ የሆነ ለሕዝብ ሰላምና ደህንነት መስራት ይገባዋል ያሉት ርዕሰ መስተዳድሩ የተያዙ ግለሰቦች በአግባቡ እንይዛለን፣ ሰላም ለማስከበር በሰላማዊ መንገድ እንሰራለን፣ ከአቅም በላይ ሲሆን እርምጃ እንወስዳለን ብለዋል። ህብረተሰቡ ህገወጦችን እያወጣ እንዲሰጥ ሲሉ ጥሪያቸውንም አቅርበዋል። የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞን ከመንግስት ውጪ ማንም ሊያፈናቸው እንደማይችል ባለቤታቸው ተናገሩ። ባለቤታቸው ወይዘሮ መነን ኃይሌ ከአልአይን አማርኛ ጋር ባደረጉት ቆይታቸው ላይ ብርጋዴር ጀነራል ተፈራ ማሞን መንግስት እንጂ ማን ሊያፈናቸው ይችላል ሲሉ ተናግረዋል። ወይዘሮ መነን ብርጋዴር ጀነራል ተፈራ ማሞ ከታፈነ በኋላ ወደ ፌዴራል ፖሊስ ወንጀል ምርመራና አዲስ አበባ ፖሊስ ኮሚሽን ሄደው መጠየቃቸውንም ገልጸዋል። ምንም እንኳን ወደ ፌዴራል እና አዲስ አበባ ፖሊስ ኮሚሽን ማምራታቸውን ቢገልጹም ሁለቱ ተቋማት ግን እኛን አይመለከትም እንዳሏቸው ነው ባለቤታቸው የገለጹትም። ወይዘሮ መነን በዛሬው ዕለት ወደ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ቢያመሩም ሊተባበሯቸው እንዳልቻሉ ነው የተናገሩትም። የቀድሞ የሀገር መከላከያ ሰራዊት ከፍተኛ መኮንንና የአማራ ክልል ልዩ ኃይል መሪውን ማን ሊያፍናቸው ይችላል በሚል ጥያቄ የቀረበላቸው ወይዘሮ መነን ሲመልሱ መሀል አዲስ አበባ ላይ መንግስት ውጪ ማን ሊያፍነው ይችላል ሲሉ ነው የመለሱትም። ከታፈኑ በኋላም እንዲተባበሯቸው የጠየቋቸው የመንግስት ተቋማቱን ሁኔታ ሲገልጹም የመንግስት ተቋማቱ አለመተባበራቸው ሲጨመርበት ደግሞ ይላሉ ባለቤታቸው፣ አለመተባበራቸው ሲጨመርበት ብርጋዴር ጀነራል ተፈራን መንግስት እንዳፈናቸው ያሳያልም ሲሉ ነው አክለው ወይዘሮ መነን ለአልአይን የገለጹትም። ብርጋዴር ጀነራል ተፈራ ከትላንት በስቲያ አዲስ አበባ ውስጥ ከቤታቸው እንደወጡ አለመመለሳቸውን ያነሱት ቤታቸው ወይዘሮ መነን አሁንም ወደ ተለያዩ ተቋማት እየተዘዋወሩ ጥያቄ እያቀረቡ እንደሆነም ተናግረዋል። ብርጋዴር ጀነራል ተፈራ ማሞ ሰኞ ዕለት ግንቦት 8 ቀን 2014 ዓ.ም ከረፋዱ 5 ሰዓት አካባቢ ከቤት የወጡት ከቀድሞ የፌዴራልና የአማራ ክልል ከፍተኛ አመራር ዮሐንስ ቧያለው ጋር ቀጠሮ እንዳላቸው በመግለጽ እንደነበር ወይዘሮ መነን ተናግረዋል። ከዚህ ቀጠሮ በኋላ ግን ብርጋዴር ጀነራል ተፈራ ማሞ ወደ ቤታቸው አልተመለሱም ብለዋል ባለቤታቸው። መንግስታዊ እገታ በአማራው ላይ አጠናክሮ መቀጠል ለአሸባሪ ህወሓት ከመርዳት ተለይቶ አይታይም ሲል የአማራ ብሔራዊ ንቅናቄ አብን አሳሰበ። በአማራ ልሂቃን ላይ መንግስታዊ እገታ በመፈጸም የሚቆም ጥያቄም ሆነ የሚጸና ስልጣን የለም ባለበት በዛሬው የአብን መግለጫ ላይ መንግስታዊ የእገታና የአፈሳ ዘመቻ ኢትዮጵያን አፈርሳለሁ፣ ከአማራው ጋር ሂሳብ አወራርዳለሁ ብሎ በእብሪት አገሪቱን እያመሰ ያለው ትህነግን የጦር ነጋሪት በሚያስጎስም በት ከፊሉ የአማራ ህዝብም በዚሁ እቡይ የሽብር ቡድን መዳፍ ውስጥ ሆኖ በሚሰቃይበትና መላው የአማራ ህዝብም ከወንድሞቹ ኢትዮጵያውያን ጋር በአንድነት ቆሞ አሸባሪ መመከት በሚገባው ወቅት ላይ መሆኑ ደግሞ የመንግስት አፈና ዓላማው ህዝብን ለዳግም ጥቃት የማመቻቸትና ከሽብር ቡድኑ ትህነግ ጋር እንደ መተባበር የሚቆጠር ነው ያለው የአብን መግለጫ በጉዳዩ ላይ ተወያይቻለሁ ካለ በኋላ የወሰዳቸውን ነጥቦችም አስቀምጧል። ከነጥቦቹ ውስጥም የመጀመሪያው በአብን አባላት ላይ እየተደረገ ያለው አፈናና እስር ዘመቻ እንዲቆም፣ የታሰሩትን በአስቸኳይ ያለ ቅድመ ሁኔታ እንዲፈቱ ሲል ጠይቋል። በአንድም ይሁን በሌላ በኩል ለዚህ ህገወጥ እሰራና መንግስታዊ እገታ ተባባሪ የሆኑ አካላትም ከድርጊታቸው እንዲቆጠቡና የሀሳብ ልዩነትን በፓርቲያቸው መተዳደሪያ ደንብ መሰረትም በሰላማዊ መንገድ እንዲፈቱ ሲል አብን አሳስቧል። በሌላ ነጥቦ አገራቸውንና ህዝባቸውን ደከመኝ ሰለቸኝ ሳይሉ ያገለገሉ የጦር መኮንኖችና የጸጥታ አመራሮች ላይ የሚፈ
በተፈጸመ መንግስታዊ እገታና ስወራ ባስቸኳይ እንዲቆምና በዚህ ሰበብም በማንነታቸው ብቻ የታገቱ የጦር መኮንኖችና የጸጥታ አመራሮች ያለ ቅድመ ሁኔታ እንዲለቀቁ ሲል አብን ጠይቋል። መግለጫው አክሎም ህግ ማስከበርን ሰበብ በማድረግ የፌደራል የጸጥታ መዋቅር በህገ መንግስቱና ለክልልና ለፌደራል ተለይቶ የተሰጠውን ኃላፊነትና ሚና በመፋለስም ክልሉን በህገ ወጥ መንገድ ለመቆጣጠር የሚያደርገውን ሙከራ እንዲያቆም ጠይቆ በመጨረሻም እገታውን አስመልክቶ ሲገልጽም የአማራ ክልል መንግስት በፌደራል መንግስቱ ለሚፈጸሙ መንግስታዊ እገታና ስወራ ተባባሪ ከመሆን ወጥቶ የህዝባችንን ሰላምና ደህንነት እንዲያስከብር ሲል አብን ባወጣው መግለጫው ላይ አሳስቧል። በህወሓት ቁጥጥር ስር በሚገኘው አበርገሌ ወረዳ የእብድ ውሻ በሽታና ወባ መከሰቱ ተነገረ። በአማራ ክልል ዋግምራ ብሔረሰብ አስተዳደር በህወሓት ቡድን ቁጥጥር ስር በሚገኘው አበርገሌ ወረዳ 012 ቀበሌ ጸላሪ ጀርገብ የእብድ ውሻ በሽታና ወባ መከሰቱን የዋግምራ ብሔረሰብ አስተዳደር ጤና መምሪያ አስታወቀ። በዋግምራ ብሔረሰብ አስተዳደር ስር የሚተዳደሩት ሶስት ወረዳዎች ማለትም በርገሌ፣ ጻግጅና ዝቋላ እስካሁን ድረስ በህወሓት ቁጥጥር ውስጥ በመሆናቸው ምክንያት ህዝቡ ለከፍተኛ ረሃብ በእርዛትና በድርቅ መጠቃቱን በላይ በአሁኑ ሰዓት በተለይ በርገሌ ወረዳ ከፍተኛ ደረጃ ሊባል በሚችል ሁኔታ የእብድ ውሻ በሽታ፣ ወባና ከፍተኛ የምግብ እጥረት፣ ከፍተኛ ተቅማጥና ትውከት ምልክቶች የሚያሳይ ገዳይ ወረርሽኝ መከሰቱን መምሪያው ገልጿል። በዚህም ምክንያት እስካሁን 8 ሰዎች መሞታቸው የተረጋገጠበት ሪፖርትም ለመምሪያው መድረሱንም ጨምሮ አስምሮበታል። ይህንንም ተከትሎ የባለሙያ እገዛና የህክምና ምላሽ ለመስጠት አካባቢዎቹ ሙሉ በሙሉ በህወሓት ቁጥጥር ስር የወደቁ በመሆናቸው ምክንያት ህብረተሰቡን ከወረርሽኙ መታደግ አልተቻለም ተብሏል። በመሆኑም ጤና መምሪያው የክልሉ ህብረተሰብና ጤና ኢንስቲትዩትም ሆነ የጤና ሚኒስቴር ከዓለም አቀፍ ድንበር የለሽ ህክምና ሰጪ ተቋማት ጋር በመነጋገር ለህዝቡ አፋጣኝ የጤና አገልግሎትና የወረርሽኝ አሰሳና ቁጥጥር እንዲሁም የጤና አገልግሎት እንዲሰጥ ሲል ጠይቋል። ወደ ውጭ መረጃችን ስናልፍ የሩሲያ ጦር ከወትሮ ለየት ያለ አደገኛ የሚሳኤል ድብደባ በዩክሬን ላይ እያወረደ መሆኑን የዩክሬን ባለስልጣናት ሲያሳውቁ፣ ሩሲያ በበኩሏ አዲስ የሌዘር መሳሪያ በዩክሬን ላይ መጠቀም መጀመሯን እወቁልኝ ብላለች። የዩክሬን ጦር ወታደራዊ ኢላማዎችንና ንጹሐን ኢላማ ያደረገ የሚሳኤል ውርጅብኝ በሩሲያ ጦር እየወረደብኝ ነው ብሏል። የሀገሪቱ ፕሬዝደንት ቮልደሚር ዘለንስኪ የሩሲያ እግረኛ ጦር ጥቃት ማድረስ ባለመቻሉ ሚሳኤል ላይ አተኩሮ ሲወርድብን አድሯል ብሏል። ዛሬ አመሻሹን የሩሲያ ባለስልጣናት እንዳሳወቁት ከሆነ ደግሞ አዲስ የሌዘር መሳሪያ በዩክሬን ላይ መጠቀም መጀመራቸውን ገልጸዋል። መሳሪያው በዩክሬን የሚገኙ ድሮኖች ተልዕኳቸውን ከመፈጸማቸው አስቀድሞ የሚያወድም መሳሪያ መሆኑንም በተግባር ተፈትኖ አሳይቶናል ብሏል የሩሲያ ባለስልጣን። ይህ በእንዲህ እንዳለ የሩሲያ ውጭ ጉዳይ ሚኒስቴር በፈረንሳይ፣ ስፔንና ጣሊያን ያሉ ዲፕሎማቶች መባረራቸውን ገልጿል። ፈረንሳይ፣ ጣሊያንና ስፔን በድምሮ 85 የሩሲያ ዲፕሎማቶችን ማባረራቸውን የተሰማው ዲፕሎማቶቹ ሀገራቱን ለቀው እንዲወጡ የታዘዙትም በስለላ ስራ ላይ ተሰማርተዋል በሚል ተከሰው ሲሆን፣ ሞስኮ ግን ክሱ ሐሰት መሆኑን አስታውቃለች። በሌላ በኩል ስዊድንና ፊንላንድ በይፋ ኔቶን ለመቀላቀል የአባልነት ጥያቄያቸውን በዛሬው ዕለት አቅርበዋል። ኔቶ ከሁለቱ ሀገራት የቀረበላቸውን ጥያቄ በቀጣይ ከአባል ሀገራቱ ጋር ከመከረ በኋላ ምላሽ እንደሚሰጥበትም ይጠበቃል ተብሏል። እዚህ ላይ ግን አንድ እንቅፋት ሆኖ የቆመ ሰው አለ። እሱም የቱርኩ ረጂብ ጣይብ ኤርዶጋን በፍጹም ሁለቱ እኔ እያለሁ አይገቡም ሲሉ ነው ያስጠነቀቁትም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።